ሰላም ጋይስ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ ደግሞ ጃቫስክሪፕት ላይ እንዴት ስትሪንጎችን ቴምፕሌት ሊትራል በመጠቀም ክሬት እንደምናደርግ እናያለን ማለት ነው። ስፔሻሊ ቴምፕሌት ሊትራል ወይም ደግሞ ስትሪንግ ክሬት ስታደርጉ ቴምፕሌት ሊትራልን ከተጠቀማችሁ ብዙ አድቫንቴጆች አሉት ማለት ነው። ከኖርማል ስትሪንጉ ወይም ደግሞ ከኖርማል ስትሪንግ የተሻለ አድቫንቴጆች ይኖሩታል። ቴምፕሌት ሊትራሎችን አስ ስትሪንግ ለመጠቀም ከፈለጋችሁ አሲዩም እዚህ ጋር አንድ ቫሪያብል አለን፣ ግሪቲንግ የሚባል ቫሪያብል አለ። ኮንስት ነው፣ በኮንስት ነው ተጠቅመን ክሬት ያደረግነው። ሶ ቴምፕሌት ሊትራልን ክሬት ለማድረግ ከፈለጋችሁ ባክስትሮክን ትጠቀማላችሁ ማለት ነው። ስለዚህ ባክስትሮክ ኦፕን ታረጋላችሁ፣ ባክስትሮክ ክሎዝ ታረጋላችሁ። ደን ቢትዊን ዲስ ባክስትሮክ የምጽፉት ማንኛውም ቴክስት ምንድነው ማንኛውንም ቴክስት መጻፍ ትችላላችሁ። ነገር ግን አድቫንቴጁ ምንድነው? ለምሳሌ እዚህ ጋር እንደምታዩት ኒው ላይን አለ፣ እዚህ ጋር አንድ ላይን እንጨርሳለን፣ ቀጥሎ ሁለት ላይን አለ ማለት ነው። ስትሪንግ ላይ ይሄን ነገር ማድረግ አንችልም ማለት ነው። ስለዚህ የተለያዩ ሁለት ወይም ደግሞ ሶስት ላይን ካላችሁ ኢትስ ቤተር ቱ ዩዝ ዲስ ቴምፕሌት ሊትራሎችን መጠቀም የተሻለ ነው ማለት ነው። የመጀመሪያው አድቫንቴጅ ይሄ ነው። ሁለተኛው አድቫንቴጅ ደግሞ ኢንሳይድ ዲስ ስትሪንግ እዚህ የጻፍነው ስትሪንግ ላይ ምን ማስገባት እንችላለን? የጃቫስክሪፕት ቫልዩዎችን ወይም ደግሞ ቫሪያብሎችን ማስገባት እንችላለን። ለምሳሌ እዚህ ጋር እንደምታዩት ከኦፕን ፓሬንቴሲሱ ከኦፕን ከርሊ ብሬሱ እስከ ክሎዝ ከርሊ ብሬስ ያለው ቫልዩ የምን ቫልዩ ነው? እዚህ ጋር ፐርሰን ብለን ዲፋይን ያደረግነው የኦብጀክት ቫልዩ ነው ማለት ነው። ስለዚህ ዶላር ሳይን ኦፕን ከርሊ ብሬስ ክሎዝ ከርሊ ብሬስ ደን ጃቫስክሪፕቱ ቫሪያብል ካስገባችሁ የቴክስቱን ሳይሆን ዲስፕሌይ የሚያደርግላችሁ ቫሪያብሉን ራሱ ዲስፕሌይ ያደርግላችኋል ማለት ነው። ስለዚህ ይሄ ዲስፕሌይ ሲደረግ ሄሎ ማይ ኔም ኢዝ ፐርሰን ዶት ኔም ማን ነው? ቢኒያም ኤፍሬም ነው። ስለዚህ ሄሎ ማይ ኔም ኢዝ ቢኒያም ኤፍሬም አይ አም ፐርሰን ዶት ኤጅ ማለት ደግሞ 27 ነው 27 ይርስ ኦልድ ብሎ ዲስፕሌይ ያደርጋል። ረን ማድረግ እንችላለን። ረን ስታደርጉት እንደምታዩት ሄሎ ማይ ኔም ኢዝ ቢኒያም ኤፍሬም አይ አም 27 ይርስ ኦልድ የሚለው ዲስፕሌይ ይደረጋል ማለት ነው። ሶ በዚህ መልኩ ምን ማድረግ እንችላለን? ቫልዩዎችን ማስገባ። ይሄኛው ሁለተኛው አድቫንቴጅ ነው። ሶስተኛው አድቫንቴጅ ደግሞ ላስት ቪዲዮ ላይ እንዳየነው ዊዛውት ኤኒ ስኬፕ ሳንጠቀም ሲንግል ኮለምን እና ደብል ኮለምን ያለምንም ፕሮብሌም መጠቀም እንችላለን ማለት ነው። ስኬፕ ካራክተር ሳንጠቀም ማለት ነው። ይሄኛው ላስት ቪዲዮ ላይ ስትሪንግ ስንጠቀም ወይም ክሬት ስናደርግ አንደኛው ፕሮብሌም ምንድነው? አንዳንድ ካራክተሮችን በምንጽፍበት ጊዜ ስኬፕን የግድ መጠቀም አለብን፣ እነዛን ካራክተሮች እንደ ጃቫስክሪፕት ኮድ እንዳያስወጣቸው ማለት ነው። ሶ ስትሪንግ ዩዝ ስታደርጉ ቴምፕሌት ሊትራሎችን ተጠቅማችሁ ሞር አድቫንቴጅ ማግኘት ትችላላችሁ ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አረጋለሁ። ክሊክ ካሁን ለጥያቄያችሁን ኮሜንት ሴክሽን ላይ አስፍሩልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።